የ17 ዓመት ታዳጊው ናትናኤል በረከት የፋሽስቱ አብይ ቡድንና ግብረ አበሮቹ የትግራይ ህዝብን ለማጥፋት እያካሄዱት ባለው ሰላማውያን ዜጎች ላይ ያነጣጠረ የአየር ድብደባ ወላጅ እናቱን ወይዘሮ ፍረወይኒ ተክለና የስድስት ዓመት ታናሽ ወንድሙ አይዛክ በረከትን አጥቶ ያለ ቤተሰብና አሳዳጊ ብቻውን ቀርቷል። በወቅቱ በደረሰው የአውሮፕላን ጥቃት የደረሰውን ጉዳትም እንዲህ አስታውሰዋል። የአየር ድብደባ ሲፈጸም አይኔ ቤት ውስጥ ሁኜ መጽሐፍ ሳነብ ነበር። እናቴ ቡና ስታፈላ ነበር። ከዚያም ጨርሳ ስራ ስለነበራት ወጥታ ሄደች። ወንድሜም ቢሆን ሰፈር ሲጫወት ነበር። እናቱን ሲያያት ከአንቺ ጋር ልሁን ብሎ ተከትሏት አብሯት ነበር። የመሳሪያ ድምፅ ስሰማ ደንግጬ ወጣሁኝ። እናቴም ቅርብ ሰዓት ስለወጣች ለሷ ነበር የፈራሁት እንጂ ወንድም የዛ ይኖራል ብዬ አልጠረጠርኩም ነበር። የናትናኤል ቤተሰቦች የአየር ድብደባው ሰለባ ቢሆኑም እሱ ግን የት እንደገቡና አስከሬናቸውን ለማግኘት ብዙ እንደደከመ ይናገራል። ክኸዱና ብዝኸዱስ ኩሉስ ቦታ ከሄደ አይደር ነው አለ ከሄደ ነረ ሽም ዝርዝራ ሲኔ መቀለ ሆስፒታል ከሄደ ሽም ዝርዝራ ሲኔ ይሄዱበታል ብዬ ወደ አሰብኩት ሁሉ ዘርኩኝ። በየሆስፒታሎችም ስም ዝርዝራቸውን ፈለግኩ፣ አጣኋቸው። እዛው ስላጣኋቸው ደግሞ አልሞትም ብዬ ቀኑን ሙሉ ተስፋ አድርጌ ነበር የዋልኩት። ከዚያ ግን በነገታው አይደር ሆስፒታል ህይወታቸው አልፎ አገኘኋቸው። በቤተሰቦቹ ላይ የደረሰው ጭፍጨፋ እስካሁን አምኖ ለመቀበል በጣም እንደተቸገረ የሚገልጸው ናትናኤል ስትደግፈውና ስታስተዳድረው የነበረችውን ወላጅ እናቱን በማጣቱ ያለ ጧሪ ቀርቷል። መግለጽ ገብረል ሳይከርም ጣም አመንኩክልተምኩመት እስካሁን ማመን አልቻልኩም። ሁለቱም ይሞታሉ አጣችኋለሁ ብዬ አልገመትኩም ነበር። እኔ ላይ የደረሰው አስከፊ ሀዘን ለማንም አልመኝም። እስካሁን ድረስ እናት የነበረች የምታስተዳድረን የነበረችው፣ አሁን ግን እሷ በመሞቷ ያለ ወላጅ ብቻዬን ቀርቻለሁ። የናትናኤል በረከት ወላጅ እናት የቅርብ ጓደኛ የሆነችው አክበረት ግደይ ሁሌም ሰላም ፈላጊ የሆነው የትግራይ ህዝብ አሁንም እጁን ለሰላም ዘርግቶ ሲጠብቅ ይህ አረመኔያዊ ድርጊት ሲፈጸምበት አሳዛኝ መሆኑን ትገልጻለች። እዚ ከቢድ ስለዝኾነ ሲ ክትዛረበሉ ከማን ኣይትኽእልን እዩ በቃ ንሕና ሰላም ኢና ንፅበይ ነርና። በጣም ከባድ ነው፣ ለመናገር ራሱ ያዳግታል። ሰላም ስንጠብቅ ነበር እንጂ እንደዚህ አይነት አደጋ ፈጽሞ አልጠበቅንም። በዚህም ስንት ህጻናትና ወላጆች አልቀዋል፣ በአሰቃቂ ሁኔታ ተጨፍጭፏል። እንደነ ናትናኤልም ያለ ወላጅ ያለ አሳዳጊ ቀርተዋል። ንጹሐንን መጨፍጨፍ እንደ ጀብድ ቆጥሮ አሁንም በትግራይ ህዝብ ላይ ከፍተኛ ግፍ እያደረሰ ባለው አረመኔው የፋሽስቱ ቡድን በእያንዳንዱ ቤተሰብ ህጻናት ካለ ወላጅ፣ አዛውንቶችም ያለ ጧሪ ቀባሪ አሳጥቷል።